كاميرامان يزعل ساوند اكشن. كرابينا انا انا كرابينا بولوچو بولوچاچو دين ديون اكاديمي مسعود مجمرو بتام دس بلونال ادامي تقاطي اون يا يولونم አለምንም አለምንም ዳይ ከናንተ ወለጥ ይያ መስዑድ ገና ካሁን እንግሊዘኛ ጀምሯ አፎን ጥሩ ነው አፎን ፕሮማ በአማርኛ ደግሞ አይኔ ሹት አይደለም ይብሉት ሹት መጣ መጣ ይላል ባበራ ይመጣል ይመጣል ታውራውሱ ይመጣል ይመጣል ቪላ ይመጣል ይመጣል የረጅሙ ማነው ይነይ ጮሎ ስልጠኛ ጀመረው ሶን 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 ያው ሶን ያው አራባከ ጉሙን ቀጥል ንቀጥል በማርኛ አ ጊዮን አካዳሚ ስጦታ ስለሰጣችሁኝ አመሰግናለሁ ነዳጀም የምንገዛልሽ ብር የለም ያረጋጋሽው ያረጋጋሽው ቀንስ ያርሃን በቃ አንቺ ቆይ በፔናሊቲ ብቻ እየከተተ በፔናሊቲ ብቻ ምንም አይችልም እኮ በፔናሊቲ ብቻ እያሳለቀ በፔናሊቲ ደግሞ ባስ አንተ እኮ የጓት ነገር አታውቅም እይ ጀመረ ጀመረ ጉዱ ነው ደበቃሉ አረ ጎበዝ ጊዮን አካዳሚ ለሰሜን አሜሪካና አውሮፓ ኗሪዎች የትሞኒያት በኦንላይን መማር እንደሚችሉ ያውቃሉ? እንግዲያውስ ጊዮን አካዳሚ የተለያዩ ትምህርቶችን እንደ ሂሳብ፣ ሳይንስ፣ ቴክኖሎጂ፣ ኢንጂነሪንግ እና ኮዲንግ ደርሶ የትምህርት ቅድመ አይነት በተመጣጠነ የማስተማሪያ ዘዴ በጥንቃቄ በተነደፈ የትምህርት ስርዓት በመስጠት ላይ ይገኛል። ከጊዮን አካዳሚ በሚደረግ ነጻ የስልክ ጥሪ አማካኝነት አንድ ክፍለ ጊዜ ነጻ ሙከራ ከነጻ መጻፍና ነጻ የማማከር አገልግሎት ጋር ከኤሌመንታሪ እስከ ሃይ ስኩል በኦንላይን ማራኪ በሆነ መልኩ ያቀርባል። ጊዮን አካዳሚ ደሸገር ኢንፎ ሚዲያ ተከታታዮች እንግዲህ አሁን መስዑዴ በጊዮን አካዳሚ ኦንላይን ወይም በቀጥታ በኢንተርኔት አማካኝነት የተለያዩ አጋዥ የሆኑ ትምህርቶችን እንደሚማር ቀደም ሲል ነግረናችኋል። እዚች ጋ አነስ ያለች ስጦታም ተዘጋጅታለች። ከጊዮን አካዳሚ ስጦታውንም እንዲወስድ ትምህርቱንም በተመለከተ መጠነኛ ቆይታ ልናደርግ እንግዲያው ቦታችንንም ሰፋ አድርገን እነሱን ለመቀበል አዘጋጅተናል። ስለዚህ መስዑድንና ከጊዮን አካዳሚ ደግሞ ታምራትን ወደዚህ እንጋብዛለን። በያላችሁበት ሆናችሁ አሁንም ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ ባክብሮት ነው መንጋብዛው። መስዑድና ታም ይመጣዋል። እህ መስዑዴ መስዑዴ እንዴ ነህ ታም? እሺ በድጋሚ ደህና ነህልኝ? እንዴት ነህ? ከማናጀር ጋር ሳወራ ነበር። በጣም እኮ አንተ እድለኛ ሰው ነህ ከማኔጀር ጋር። በጣም ምርጥ ማኔጀር ነው ያለህ። አይ እቺ ጺም ወደሙ በጣም ደስ ይላል። ትጫወትባታለህ? ነካ ነካ ያረክ? ስታድግ እንደሱ እንዲሆንልህ ነው የምትፈልገው? አዎ ሱና እኮ ነው። እህ? ሱና እንዴ? አንዳንድ ነገሮች እንግዲህ ማብራሪያ ልጠይቅ ነው። ምንድነው አላውቅም። ያው እሱና ነው የሚለው ሃይማኖታዊ እንት ነውና አዎ በእኛ እንግዲህ እንደ ሙስሊም ሰለላሁ ዐለይሂ ወሰለም የእምነቱ ይታወቃል በሰፊው ቁርአን ወረደው በሳቸው ላይ ነው እናምና እሳቸው ያደረጉት ነገር ነው የእምነቱ ላይ ያለ ሰው የሚከተለው እሳቸው በቀኛቸው ከበሉ በቀኛችን በላን እናምና ጺም ማሳደግም ከዛ ጋር የተያዘ ነው እሱና ነው ያለው እሳቸው የተከተሉት ነገር ነው ግዴታ ያልሆነ ግን ቢደረግ የሚወደድ ነገር አለ አይደል? እንደዛ ነው ሱና ነው ማለት። ትልቅ ትምህርት ተማርኩኝ መስዑዴ ባንተ ምክንያት። ጊዮን አካዳሚ ሚል ቲሸርት ለብሰሃል? አዎ። ከጊዮን ጋር ያላችሁ ግንኙነት እንዴት ነው? ከወንዙ ጋር ነው ወይስ? አ? ከወንዙ ጋር ነው?
እንኳን ደህና መጣታ እንኳን ደህና ቆየሽ ሁሉ ሰላም እግዚአብሔር ይመስገን መስዑድን በጊዮን አካዳሚ ትምህርት ለተሰጡት እንደሆነ ስንሰማ እጅግ ደስ አለን በተለያየ መልኩም ቆይታ አደረግን እንዴት መረጣችሁት መስዑድን ስጦታ ማዘጋጅታችሁለታል መስዑድ ያየ የተዘጋጀልህን ስጦታ ነገነቲ ጠርጥሬ ያለው ታብሌት አረ አንተ ደሞ ሁሉንም ተጠረጥራለ የሽምብራው ጥርጥር የሚለው የዛኔና ያለ ታሲዛለ አዎ ታብሌት አይደለም ማሲዝ ና አንተ ላንተ ምንድን ነው ለኔ ለኔ መኪና ይመስለኛል መጫወቻ መኪና ማለት ቁልፉን ማለት ነው ደሞ ታብሌት ስልክ ትፈልግ ነበር ታብሌት ካልሆነ ግን ሰጠኛለ ለኔ አዎ ሰጠኛለ አዎ እሺ አጓጓችሁን ምን ይሆን ይከፋፈና ነው ይሄ ስጦታ ምን ይሆን ተከፍቶ ብናይሻል ይሻላል አይደል ብናረጋግጥ አይ አይከፈት አይ ለኔ ይከፈት እኔ ፈራው ግን እኔ ይቅርብ አይ አንቺ ይቅርብ ከሱ ጋር መደባለ ላንተ ምንድነው ለኔ አይፎን ለኔ ታብሌታ ላንተስ ለኔ ደግሞ ስልክ ምን አይነት ስልክ ስንት አይነት ስልክ አለ አይፎን ደሞ ለልጅ ስልክ ምን ያረጋል አንተ ስልክ ምን ያረጋልሃል ያ ምን ይቆናል ግን ቆጨኝ ግን እኔ ማለውበት እሺ ለሶስት ለአንተ ምንድነው ለሶስት አዎ ራሱን አሰጣው አንተ ደሞ መጀመሪያ ከኔ ጋር እንዴ እንት ያልከው እኮ እሱን አሰጣው አንተ ምንድነው እኔ ዝም ብዬ ሳስበው ግን ዳቦ ይመስለኛል እሺ ለኔ ደው ለኔ ደው ለኔ ደግሞ ታብሌት እርግጠኛ አይደል? እርግጠኛ ነኝ ይከፈት ከመከፈቱ በፊት ግን ምንድነው ሊሰጡክ ያሰቡት እንስማ ጊዮን አካዳሚ ምን ሊያረግልህ ነው የፈለገው? አይነገርም ከስጦታው በፊት ትምርቱ ምንድነው? አንስማ ትምርቱ ምንድነው? እኮ ጠይቃቸው ተማሪ አይደለ? ጠይቀኛ ትምርቱ ምንድነው? ትምርቱ ምን ይባላል መሰለ? አሁን እዚህ ጋር ላይክ ቲሸርት ላይ እንዳለው እዚህ ጋር ኮዲንግ አለ አይዮ እዚህ ጋር ይሄን ጋር ላሳይ እዚህ ጋር ኮዲንግ አለ ማትስ አለ ሳይንስ አለ አባ በአጠቃላይ ስተም ማለት ሳይንስ ቴክኖሎጂ ኢንጂነሪንግ እና ማትስ ላንተ የሚያስተምሩ ከባር እዚህ ጋር ኮድ ማለት ትችላለ ኮድ ኮዲንግ ብለሲ ኮዲንግ ኮዲንግ ኮድ ኮድ ማለት ትችላለ እዚህ ጋር ሂሳብ መደመር መቀነስ ማባዛት ትችላለ አባ ሳይንስ እዚህ ጋር አለ እና በአጠቃላይ እነዚህን ትምህርቶች አንተ እንደ ሴሌብሪቲ እንደሞን ታዋቂ እንደሞን እቤት ቁጭ ብለ በኦንላይን አሁን በሚሰጠ ነገር በሱ ምትማርበት ማለት ነው ያስፈልጋል እንዴት ነው ደስ አለ በና አሁን አንደ ገልን ገር ስጦታ ከተከፈተ በኋላ ብነግርኝ ያሻል ስጦታ ማለት ደስ ይያያል አንቺ ግን ታይፍ ስጦታው እንዳይታይ ፈልገሻል ታይግም እኔ ቆረስታችሁት እንድትሄዱ እኮ ነው ለኔ እንደወስደው ሽየኛ ብልጡ አይ እርስት አርጋችሁ ስትሄዱ እኔ ወደ ኔ ጋቢሮ አስገባዋለሁ አውቃኮ ነው ልጅ አላት ለዛ እኮ ነው ነገ ከነዚህ ወዳ ምናምን መጥቼ እቀበለዋለሁ ሁለት ልጆች አሉኝ እኮ ነው ዘው እንዲያ ካርፌ ነጥቀው አረ አረ ግን እኔ ላንተ የመጣሁን ስጦታ አልወስድብህም ለመስዑድ ተብሎ እኮ ነው ግን ታድለ ለኔ ቢባል ይከፈት እስቲ ቆይ ለግን ቆይ ለሱ ልስጥና ላንተ ልስጥ እስቲ ክፈተው ምንድነው ነው አንድ ላይ አንድ ክፈተው የኔ ስለሆነ እኔ ልክፈት ኧረ እኔ ተሸንፋለሁ አንተ ዝም ብለህ አየ በቃ ይሄ እንትን ነው ቀይሽ አንተም ማሸነፍን በታምን ይሻላል እሺ ልክፈትልሽ አይው ወፍራሙ ትንሽ አጠር ያለው ወፍራሙ ታብሌት አንተን የሚያክል ታብሌት ታብሌት ግን ምን ይሰራላል እሱ ነው ወሳኝ ነገር እሱ ነው እሺ እሱ ነው ጠጥር ያለው አንተስ እኔ እንጃ እኔ ግን እስካሁን ድረስ ምን እንድታደርግበት ነው የስጦታ የተሰጠ? ቆይ ምንድነው አላንተ?
እኔ አሁን ሳስበው ግን ማለት ነው እንትን ይመስለኛል ቆይ ሳልከፍተው ልንገረው ወይስ ከፍቼው ሳልከፍተው ሳልከፍተው ልንገረው እሺ ትንሽ አይቼው ልንገረው አይ ሳላይ ምን መሰለህ ይሄ ጊዮን አካዳሚ የላከልህ የላከልህ እንትን ነው ايه تمرت بيت ستين يزاو متيدو يا مساقا مساقا يطاي لنا غداچك ناسيكا كوي قص شوفنا وانا كان من ايتا اوه بسمع تبلش اني اندزي نه اديس تاب نو يتلاكل ተበላችሁ ايه ቻርጀሩ ነው ايه ቻርጀር አለው እዚጋ እንቂ ተበላሽ ተበላሽ በቃ ይሄ ምንም አይሰራም ተበላሽ Lovely from Kingsmead. What? Yeah, unai kadmiyam taratralo. Nemin guzanya ko balalalo anchi ataki. Awun badam bindit balabet ne yetezegajja. Aiger mehem kin badabter neber adil menmaru? Awun demu bendezi honem memmariyaw. Yigermal. Yigermal. Qallale germal. በስንት ሽፍን ነው የተሸነየ በጣም ቆንጆ ስለሆነ ፍን ተደርጎ ነው እዚህ በደንብ ተሸፍኖ ነው የመጣው ትልቅ ነገር ሳልሆነ አዳም ተቃጣ ያሁን ያሁሉንም አላምንም አላምንም ዳይ ከናንተ ወለጥ ይያሉ አላምንም ዳይ ካላ خلاص سما ከዚህ በኋላም በታብሌት ተመርተህንም ተማርበታለህ እንደገና ደግሞ አሁን ቲክቶክ ምናምን ጀምረናል ቲክቶካችንን በዚህ ነው የምንሰራው አው አንዳንዴም ሌላ ነው ሌላ ነገር አንዳንዴም ጌም የመኪና ጌም አንዳንዴ ስተኛ እሱን እኔ አልፈቀድኩም ስተኛ ብቻ አይ አልፈቀድኩም አንድ ጊዜ ጨውታለሁ ለ10 ቀን ወይ በ10 ሙሉ 15 ቀን ቆይ አሁን አታሳምነኝ አሁን እኔ ነገር አንድ ቀን ሌላ ቀን ትምርቱ ስንት ሰዓት ሊሆን ነው ትምርቱ ብዙ ሰዓት ብዙ ሰዓት ትምርቱ 120 ሰዓት እሺ 24 ሰዓት ሙሉ በቀን ውስጥ ግን ስንት ሰዓት ነው ያለው መስዑዴ እውነት ነው ላንተ እንደሱ የተሰጠክ ሳይሆን አይቀርም ለኛ 24 ሰዓት ነው ለአንተ 150 ሰዓት ነው ይው ገምታለሁ ከገመትኩ አኛ ቦታ ነው የሚደርሰው አልችልም አልችልም ጠባይልም ከኔ አልፍም አዎ እድል ይደርሰኛል ካልኩ ይደርሰኛል ይደርሰኛል ይው ደረሰ ይው ደረሰኝ የሰጠህ ማን ነው ግን አካዳሚ ታብሌት እንደ እንደ ትምርት እንደማር ሰጥቶኛል እናንተም ተማሩ እንደኔ ታሜ እንደው አንዳንድ እንትኖችን አሁን ጊዮን አካዳሚ መስዑድ መጀመሩ በጣም ደስ ብሎናል ይሄንንም እድል ስለሰጣችሁ ታብራችሁ እየሰራችሁ ስለሆነ በጣም ነው እናመሰግነው ማመሰግነው በግሌና እንደው መስዑድ ይሄንን መማሩ ምን ይሰጣዋል እንደ ተቋም ስታስቡ ያለው ነገር እንዴት ነው ኦኬ ያው መስዑድ አንድ ልጅ እንደመሆኑ እና ደግሞ በልጅነቱ ያው ተዋቂ እንደመሆኑ አንፃር ቤት ሆኖ ላይክ ኦንላይን የሚያስፈልገው ነገር የሚያስፈልጉት ትምህርቶች መካተል የሚችልበትን መንገዶች እናመቻቻለ ሌላ ምንድነው አሁን ላይክ ኢቭን እንትን ኖርማል ትምህርት መደበኛ ትምህርት ራሱ ቢጀምር ከመደበኛ ትምህርት ጋር የማይጋጭ ነው መደበኛ ትምህርት ሊያጠነክርለት እሱን ሰፖርት ሊያደርገው የሚችሉ ትምህርቶች ናቸው እነሱን ሊያግዙ የሚችሉ ትምህርቶች ናቸው እነሱን መስዑድ ላይክ የትም ባለበት ቦታ ሆኖ በየትኛውም ቦታ ስፍራ ሆኖ እነዛን ትምህርቶች አቴንድ የሚያደርግበት መካተል የሚችልባቸው መንገዶች ናቸው ማለት ነው እና መስዑዴ ነው መስዑዴ ሰማህ አይደለ በደንብ ተማራላ
تمرة تاكورا لا أغراشين تاكورا لا أسترال إثيوبيان تاكورا لا أسترال تسترال أسترال نسترال مسعود غنا كاونو إنجليزية جمبرو إنجليزية جوار راي نمبر كنتم يكومين تاترو تنم سينا غراي نمبر غول سياغا بانديت ندم ميلوت أني شوت شوت سرسمة تا أني شوت إلال أني بامارنيا دمو أني شوت أدلة مبلوت شوت متى لالو لالو دنيا دمو أني شوت شوت متى ولا مرات أني لالو أني شوت هاي بقى تنشك زي كذا جيونا أكاديمية تمارك بوهانا مقبابات نجا نعم بتأم كبار بتأم كبار نمي هنا دمو كدم يسمونا بر ينا قرتشينا برنا كوستج أشنو منو فلقوال كار دمو كأيرك سامون الشامبيونز ليج منام كواس أية هان دمو كواسو كورتش أستي روتش أيه روتش أستي روتش دمنا مانو سهيا ما أيه رون ديتنا دمنا مانو سهيا ما أهون أيه راتشن يجي كلهم ساينا برا هون تلوطة سلزي هالسبب ما زين لوطة أدلة I don't know. يا الله ترسوني النكال النكال نكال اللهم أراك الله قاتل قاتل الله قاتل قاتل أنا زمبي لا جيت نوكو جيت ما مارو بلان ده وانا زي ده كو ما مارو تتعاون متلو لذا سلونا أولك نجا أولك أي فلان عندنا تطلعي لا مزي يا أنت نكو تابلت مستطاع لب أستك ما تعلو عندنا شيل برات شيل كابدو رايت رالين كمالات بس قطينا تاس دولة ليش أنا إيو نارايد كتير ما كنا أمي متعلم ما أنت بدهم بتمارنجي ما كنا أمي زايفو ميم يلو نجاري متعلم عيلو فومي متعلم فوكو مي متعلم فيلاو مي متعلم ميراو مي متعلم كواسو مي متعلم ملاو مي متعلم وركو مي متعلم دايموندو مي متعلم ساتو مي متعلم كلو مي متعلم مي متعلم كاميرا مي متعلم تاون هاوس مي متعلم فيلاو مي متعلم يا رجل ملاو بانك بات يمتع I'm going to go to the house.
አመሰግናለሁ እነሱ የነሱ የጆን እኮ ነው አጊዮን አካዳሚ ነው አመሰግናለሁ እነሱ ነው የሰጡኝ አመሰግናቸዋለሁ ኮስሞስ ወ ምንድነው ጠርጥረህ ነበር አይደል ፐርፌክት ፐርፌክት እኔ እንዳልኩት ሆነብኝ ያምጣብኝ ያምጣብኝ ሂነይ ጮሎ ስልጠኛ ጀመረው ፈርጋሚ ኡስማን ትርጉም ኡስማን ፈርጋሚ ኡስማን ደምን ዳልኩ ልንገር እኔ ስልጠኛ ነው እና ስልጣው ስልጠኛ ነው ወለ ስልጠኛ ጀመረና ስቲ አቀበይ ፈርጋሚ ኡስማን ኡስማን ፊልም ሰራው አይደለም የፈርጋሚ ተርጓሚ ነው ምንተላሎ ሱማምቤ ኡስማን ኡስማን ተርጓሚ ዌል እንግዲህ እኔ ስትተረግም የሚያሸግር ድምጽ የለም ጉንፋን ምናምን አይ አንተ ነገር ነው ምንም የሚያሸግር ነገር የለም ያንተ ነገር በተለይ እንግሊዘኛዎች ማለት ነው በጣም ነው ደስ የሚሉኝ አው እንግሊዘኛ ሳውራ ይገፍሻል ግን ባልንጓ አይደለም አረ ዝም ብለሽ አይደለም እኔ በጣም ነው የሚገርም አንተ እንግሊዘኛ ይሄ ደግሞ የምታወራው ቻይነኛ በጣም ነው የምወደው አሁን ትተረግማለህ ልበል ሶን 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 ያው ሶን አረባከ በል ቀጥል በአማርኛ ጊዮን አካዳሚ ስጦታ ስለሰጣችሁኝ አመሰግናለሁ አሁንም ነዳጅ ጨማች አረበና አንቺ ኑሮ ተወዷል እማ ነዳጅም የምንገዛልሽ ብር የለም ያረጋጋሽው ያረጋጋሽው ቀንስ ያርሃን በቃ አንቺ ቆሃን ያርሹ በቃ ቶርጋሚ ፋጤ ነስሮና ቶርጋሚ ኡስማንና ፋጤ ሁለት ቶርጋሚ ነው ያለው እንግሊዘኛው በጣም ሰለሆነ ሁለት አይነት ሰለሚያወራስ እንግሊዘኛው በጣም ሰለሚከብድ ሁለት ቶርጋሚ እቺ የቻይናኛው ቶርጋሚ ናት እቺ ይሄ የእንድ ኦኬ እኔ ስልጠኛም ተረጉምላለሁ አሽ አሁን የስልጥኛውን ዘፈን ሙላው አንተ ተተረግማል ቦሎቾ ቦሎቻጆ ደና ዲላቴ ዲላቴ ዶቻና ካራቤና አና አና ካራቤና ቦሎቾ ቦሎቻጆ ወላ ዲላቴ ሞራልለም ዲላቴ ዲላቴ ዶቻና ካራቤና አና አና ካራፔና ቦሎቾ ቦሎቻቾ ደና ደረቴ ላሳይ የኔን ባሳ እንዲዛ እንዲክላላችሁ አብጣሉ ኳንታ ነው ተው እሱ ደሽ አፈሩ እንዴ ሲጋ ሸፍሩ ነው የቅርጽ ውድድር እሺ የሚኮግን ያው ባሳይክ ያው ትይ እቅማክ አንተ ሪላ አስቀምጥልህ እኔ ከጄ እንደምትወጣ አልፈልግም ግድ የለም እኔ ላስቀምጥልህ አንቺ ለልጅሽ ምናምን ልትወጪ እንዳለ አይፎን ቢሆን ተረጅም ይሆን ነበር ቁመት ሁሉ ምን አርጉ ይጨምራል ከዚህ ሁሉ አረጋለሁ ከዛ ውጀ ጨምረ ይመጣል የዚህ ኃይል ወደዚህ ይሄዳል የዚህ ቁመት ያነሰ ይሄዳል የየኔ ቁመት ይጨምራል አንተ ደግሞ አይፎን እንደዚህ መውደድ ጥሩ አይደለም ምንድነው እንደዚህ መውደድ ጥሩ ነው እተው በጣም ጥሩ ነው ጥሩ ነው ጥሩ ነው አይፎን ጥሩ ነው አይፎን ፕሮ ማክስ አይፎን አፕል አይፎን ዩናይትድ iPhone Messi iPhone Grilly iPhone Mowapi iPhone Mowapi ምናምን አለ ይሄ ከያላንድ ስልክ ከበሩ ነው
ሃላንድ የሚባል ስልክ ነው የሱ ካበር ነው እሄ ግራይሊሽ ይባላል ይሄ ስልክ ምንሽ ግራይሊሽ ይሄ ደግሞ መስዑድ ይባላል በፔናሊቲ ብቻ እየከተተ በፔናሊቲ ብቻ ምንም አይችልም እኮ በፔናሊቲ ብቻ ያሳለቀ በፔናሊቲ ደግሞ ባስ አንተ እኮ የጓዝ ነገር አታውቅም እይ ለነገሩ አንተ እዛ ስራ ቦታ አይደለም ፈዘዝ ታያለህ እዛ ስራ ቦታ አይደለም ፈዘዝ እንደዛ ሰሎን ምን ኳስ ታያለህ እኔ አሁን በዚህ ጀምራለሁ አሁን በዚህ ሳይ ማንንም ያምነኛል ማንንም ያምናል የሜሲ ብዬ ብገባለ የሜሲ ላይን ታይ ነበር ክርስቲያኖን ያስናቃ እይ የክርስቲያኖ ቡድን እና ከሜሲ ቡድኖች ሲጋጠሙ ክርስቲያኖን ሸርተቲያስ ባለ እይ ሸርሲ ሊቀመው ሲል ተጣጥፈውናስ አጭር አይደል አጭር ሰለሆነ አጣጥፈው ሜሲ አጭር ሰለሆነስ ክርስቲያኖ ያለ የለ ያለ ከስር አይችልም ባክ ክርስቲያኖ እኮ አላየኸውም እንዴ ምን እንደሚያክል ጁና ደስቲ ባበጣን አንተ እንኳን ነገር አታይ ሄ አባጣ እንጂ ምን አረጋዘን ዴ መስዑድ የዛሬ ጊዮንን በጣም ነው ማመሰግነው በጣም ሳኩኝ ብዙ ቁም ነገር ተማርኩ ካንተ ይሄንን የሚያዩ ብዙም ይማራሉ ብዬ አስባለሁ በጣም ይማራሉ አንተን የሚያዩ ብዙ ልጆች አሉ ተማሩ በላቸው ተማሩ ተመራመሩ ተማሩ ተመራመሩ ካሜራማን ይዛል ሳውንድ አክሽን አሁን ነዳጅ አልበላ ተማርኩኛ ወዲያው ቆጠብኩ ቆጥ ይቆጠብሽ ነው እንጂ ካልቆጠብሽ ኑሮ አይቻልም ፋብሪካው የሚሸጠው ፋብሪካ ይተዋል ብር አታገኝ ያው እኔ ውስጥ ድፍድፍ ነዳጅ እኮ ነው ያለው መቼም የሚያልቅ ጀመረ ጉዱ እኔ ደበቃለሁ እኔ ረበለው ሽጉጥ ጥይት እኮ ነው ቦምብ እኮ ነው ወረወረው ቦምብ እንዲህ ሰኩንዳው ባላ ስሩን ቦምብ ጣልሽ ዛሬ ግን በእውነት በጣም ጨፈጨፍከኝ ምንድነው ነዳጅ ምንድነው ምን አልሽ ነው ያልከኝ ጨረሽ ነው መነጨክሽ አልከኝ አዎ ያስረኛውን ቦምብ ጨረሽ እንደገና ደግሞ ያስረኛውን ቦምብ ጨረሽ አልከኝ ቆይ ግን ያሽቃባጭ ነው አዎ ለኔ ስለዚህ ላንተ አግዛለሁ ስለዚህ በመልካም ጎኑ ነው እኔ እኮ ስድብ መስሎኝ በቃ ቅር ብሎኝ ነበር አራ ስድብ አይደለም አሁን ይሄ ሌሊ ያሳለኔ ሞቶ ሲያወራ አሽክታሽ ነው እንደው ቦሪ እሺ ያትም ማንንም ቢወስድሽ እንዳትነቃነቂ ከዚህ ጋር ስማውጣላት ማን አልካት የኳስ ጊዮን በላት ጊዮን ሜሲ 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 ብሏታል ሜሲ እሺ ጊዮን እሺ ንገረኝ ንገረኝ እስኪ ምንድን ነው ያልካት ሻትን ገረኝ እኔ እሷ ተነግረኛት ንገሪውና የኔና አንቺ ነገር ያበቀለታል ሚስጥር ነው ሚስጥር ደግሞ የባቄላ ወፍጮ አይደለም ለምንድን ነው ግን የባቄላ ወፍጮ አይደለም የተባለው የባቄላ ወፍጮ የታያለ ለምፈጮ እናኛው ሚስጥር ደግሞ አይታየም አይታየም ተመልሷል በትክክል ከጊዮን አካዳሚ ጋር ጥሩ ጊዜ ይኖርሃል በደንብ ዓለም አቀፍ ተወዳዳሪ ልጅ ትሆናለህ መደበኛ ትምህርትህንም ትማራለህ መስዑድ በጣም ደስ ብሎኛል ስላገኘኋችሁ ስልክ ነው ነዘረኝ ሲል ሚስጥር ግን አረ ሚስጥር ጠባቂ ነኝ እኔ ተጠባቂ ነኝ አዎ ቆበስ ሚስጥር ጠባቂ ነኝ እንዳንቺ አይነት አስሩ ቢወለድኩ አይቆጭም አይደል እዚሁ ትደልለኛለህ አይደል እንዳንቺ አይነት
አስሩ ቢወለድ ማንም አይቆጭም አይቆጭ ደስ ይለዋል አዎ እንዳንተ አይነቱ ስንት ይወለድ 150 ለራስህ ያለ ነገር እኮ ይገርማል ራስሽን አንቺ አትወጂ ወጣለሁ እኔም እንደዛ ነኝ በጣም ደስ የሚል ጊዜ ነበረን በእውነት ወደ ሸገር ኢንፎ ሚዲያ ተከታታዮች እንግዲህ ከመስውድ ጋር እንዲሁም ደግሞ ከማናጀሩ ከጊዮን አካዳሚ ባለሙያ ጋር ቆይታ አድርገናል በጣም ደስ የሚል ቆይታ ነበር እናንተም እንደተዝናናችሁ እንዲሁም ደግሞ በዚህ መካከለ የነበረውን ቁም ነገርም እንደተጋራችሁ ተስፋ አደርጋለሁ ጊዮን አካዳሚ በተለያየ ዓለም ክፍል በተለይ ደግሞ በሰሜን አሜሪካና በአውሮፓ ለሚኖሩ የኦንላይን ትምህርት በመረጡት መንገድ የሚሰጥ ተቋም ነው ማህበራዊ ኃላፊነቱን እየተወጣ ያለ ተቋም ነው እንግዲህ መስውዴንም ዝናው ሳይገድበው ዓለም አቀፍ ተወዳዳሪ መሆን እንዲችል ባለበት ቦታ በቤቱ መምህር ቀጥሮለት አስፈላጊውን ነገር አሟልቶ ሊያስተምረው ሁሉ ነገር ጨርሷል አቀፍ አርጓታል የተሰጠውንም ስጦታ በዚህም በጣም ደስ ብሎናል ጊዮን አካዳሚንም ከልብና መሰግናለን እናንተንም እጅግ በጣም ከልብ አመሰግናለሁ ማለት መትፈልጉት ነገር ካለ እድል ልስጥና ላብቃ እናንተንም እጅግ በጣም እናመሰግናለን ይሄንን እድል ስላመቻቻችሁልን ጊዮን አካዳሚንም እናመሰግናለን በድጋሚ እንግዲህ የሚቀጥለው አመት ደግሞ ጥሩ ደረጃ ደርሶ የተሻለ ደረጃ ደርሶ ውጤቱን አብረን እናየው ይሆናል ሌሎች አጋዥም ይሆኑ ለሱ ያስፈልጉታል የሚሉት ነገሮች ካሉ በተለያየ ዓለም ክፍል የሚገኙ የሸገር ኢንፎ ሚዲያ ተከታታዮች እንዲሁም መስድን በተለያየ መልኩ ያወቁት የወደዱት እንዲብናደርግለት ያሉት ሁሉ ጥሩ ዜጋ ሆኖ ኢትዮጵያን ይርጋ ጨፈን አሁን በደንብ በፍቅር አውቀናታል በመስውድ በሌሎች ነገሮች ብናውቃትም መስውድ ሲነሳ ይርጋ ጨፈ አብራት እናሳለች አለፈ ሲል ደግሞ ኢትዮጵያም እንድትነሳ ባለማቀፍ ደረጃ እንዳሰበው ተጫዋች ሆኖ በሌላም እንደሚያስጠራም ባለሙሉ ተስፋ ነኝ ሊያግዙ የሚችሉ ካሉ አንተ ጭብጨባ ተወዳለህ ባለሙሉ ተስፋ ነኝ እንግዲህ አንተንም ማግኘት ይችላል አዎ ቀደም እንደጠቀስኩልሽ ነው አሁንም ለተለያዩ ማስተዋቂያዎች ለሚመጡ ድርጅቶች አሉ ይሄንን አጋጣሚም በዚሁ አጋጣሚ መናገር እንፈልገው ለተለያየ ለማስተዋቂያም ለተለያዩ ስራዎችም ይሁን ቀደም እንዳልሽው እሱንም ማገዝ የሚፈልጉ አካላቶች ካሉ ቀጥታ ኮንታክት ማድረግ ይችላሉ ነኝ ስልኩን ያው ከስር ማግኘት ይችላሉ ተጨናነኩ እንዳትል ታዲያ ችግር የለም የስልክ ጥሪው በስቶብኝ በጣም ተጨናነኩ እንዳትል አይ ያው ግልጽ ለማድረግ ያህል መስዑድ አጠገቤ ይኖራል ማለት አይደለም የሚደውሉ ሰዎች እኔን ነው ቀጥታ የሚያገኙት ጉዳዩን ካወራን በኋላ ነው ወደሱ መሄደው ስልክ ማገናኘት ካለብን ያው አብረን ሁሌ ስለማንውል ማለት ነው ብዙ ጊዜ እንደዚህ ነገር ከዚህ ቤት ማጋጥመናል ለዛ ነው መስዑድን አቅርብልን ይሉ አዎ ጻናት ልጅ ይደውሉና መስዑድ አላ ተከብ ነው የለም ማታስገባ ገናኛለሁ ለዛ ነገር ነው ያለው እናመሰግናለን ታበሪ አክብረልኝ ታሚ አዎ እንደ ጊዮን አካዳሚ በአሁን ቀደም እንደተባለው በሰሜን አሜሪካና አውሮፓ ያላችሁ ማንኛውም ህፃናት ያው ላይ ከሰመር ነው የምጣቱም አሁን የሰመር ጊዜ ነው እና በቤታችሁ ሆናችሁ የተለያየ ትምህርቶችን እንደ ሳይንስ ቴክኖሎጂ ኢንጂነሪንግ እና ማትስ አጋዥ ትምህርቶችን በሚመቻችሁ ኢንተራክቲቭ በሆነ መንገድ ለመስጠት ተዘጋጅተናል እና ያው መስውድ ደግሞ ያው አብሮን ስለሚቆይ አብሮን ስለሚሰራ አብሮን ደግሞ ስለምንማማራር እኔ ለሞራል እየተዘጋጀው ነው በጣም አሪፍ እና ሞራል ነው አንደኛ ለኢትዮጵያ ልጆች አንተም እንግዲህ ቅድም መስውድ ነኝ ብለህ ነው የጀመርከው አሁን ፕሮግራሙን ዝጋ ጨርስ እኔ ስሜ መስውድ ነስሮ ይባላል ቅድም እንደነገርኳችሁ ማለት ነው እንዳረሱ ስሜ መስውድ ነስሮ ነው ሼር ላይክ አርጉኝ ተከተሉኝ ላይቭ ሼር ላይክ መስውድ ነስሮ አሁን ላንተ ሞራል ወደ ሸገር ኢንፎ ሚዲያ ተከታታዮች ህፃን መስውድ እንግዲህ ከጊዮን አካዳሚ ጋር በማስተዋወቂያ ስራ አብሮ ለመዝለቅ ትምህርቱን እየተማረ የተለያዩ ማስተዋወቂያ ስራዎችን ለመስራት የወሰነው ብለት ለማድረግ ነው እዚህ በሸገር ኢንፎ ሚዲያ ስቱዲዮ ውስጥ ነው እንግዲህ ይፈራረማሉ ማለት ነው መስውድ ማንም ይፈርማል እሱ ምን ነው ማናጀር ይሄው ወንድም ማናጀርህ ነው መልካም ይሰዋል እዚህ
ያ ወንድሜ ስለሆን ካምናል መስዑድ መስዑድ መልካም የትምህርትና የሥራ ጊዜ ይሁንልህ አሁን የምፈራረመው ለጊዮን አካዳሚ ማስተዋቂያ ከዚህ በኋላ አንተ በቋሚነት እንድትሰራላቸው ሚል ውል ነው ከዚህ በኋላ ለጊዮን አካዳሚ ማስተዋቂያን ሰራላቸዋለሁ እዛውን ደሞ ተማራለ ማለት ነው ጥሩ ነው እሺ አከተ ነው ስማ አው ይሄ አንዱ እኛ ጋር የሚሆን ነው ይሄ እኛ ጋር የሚሆን ነው ቆይ ከዛ በኋላ ስንወጣ ነብላለሁ እሺ ስንወጣ ነብላለሁ አንተ ጋር ይቀመጥ በኋላ ተፈርምታለሁ ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል ሰብስክራይብ በማድረግ ቤተሰብ ይሁኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ የመረጃ ምንጭ